እግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 5 ላይ ቀኖቹ ክፎች ናቸውና ዘመኑን ዋጁ ይላል። ግን እንግሊዘኛው redeem the day because the days are evil ነው የሚለው። የመጨረሻው ዝናብ ሐሙስ ነሐሴ 23 በአዲስ አበባ ከተማ። ስለዚህ ጸሎት የምትጀምረው በቀኑ መጀመሪያ ነው እንጂ በቀኑ መጨረሻ አይደለም። አዲስ አበባዎች እግዚአብሔር አምላክ የተለየ ነገር ያረጋል። ከእግዚአብሔር ሰው ነብይ ደረሰ ለቀው ጋር እግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 5 ላይ ቀኖቹ ክፎች ናቸውና ዘመኑን ዋጁ ይላል። በማለዳ የሚጀምር ይሆናል። ሐሙስ ነሐሴ 23 በአዲስ አበባ ሳሪሳቡ። በቃ ቁጭ ብላችሁ ከሰማይ የምትቀዱበት ቤተሰቦቻችሁ ወንድሞቻችሁ እህቶቻችሁ በጣም ብዙዎችን ጋብዛችሁ ትመጣላችሁ።